በአብይልማ ሚዲያትዘጋጅቶ የቀርብንወጣ ሳደስ ኦርቶዶክስን የማጥፋት ሴራ እየተሠራ ነው ቢያንስ ዩክሬን ላይ በተደጋጋሚ አጫጭር ቪዲዎች ያለ እና ምናልባት የክሬን ዜጎች እንዴት ቄሶቻቸውንእ እየኦርቶዶክስ እምነት ተከታዮችን እና አማኞቻቸውን እንደሚያንጓጥጡ ቄሶችን እንደሚዘልፉና እንደሚሰድቡ እያየን ያለንበት ሁኔታ አለእና አለም ልጠፋ ነው አስጨንቆኛል የሚል ንግግር ማድረጋቸውን ቅርብ ጊዜ አይተናል እና እሱም ኢትዮጵያ ውስጥ በ77 በ69 እንደገና እየመጡ ረሃብ ይፈበርካሉ። ለአንተ የሚሰጡ በሽታ ይፈበርካሉ ኮቪድ ከየት መጣ ማን እነዚህ እነዚህ ነገሮችን ማሰብ ማንችለው ለምንድን ነው ለረጅም ዓመታት የእግዚአብሔር ትእዛዝ ተላልፈን እየተላለፈች ያለች ከተማ በውስጡ ያሉ ህዝቦች ደግሞ እግዚአብሔርን የሚያስቀይሙ ስራዎችን የሚሰሩባት ከተማ ነች እና ከዛ አንጻር የእግዚአብሔር ቁጣ ነው ብለን መውሰድ ና ወደ ራሳችን ወደ እግዚአብሔር መመለስ ማንችለው ለምንድን ነው የሚል ነገር ነው የተነሳ ያለው ና አንቶኒ ጉተሪስ አለም ልጠፋ መሆኑን ተናገረ ትክክል ተናገረ መብቱ ነው መናገር ግን የተናገረው ይሄ የማ የቀጣይ ፍላጎት ነው ማለት ነው አለም በሙሉ ትውልድ እንዳይቀጥል የምታስደረግ ከተማ ነበረች ና ረፊ እያላት ነው ፈጣሪ እየቀጣት ነው እቺ ከተማ ምናልባት በትምህርት ቤት 1 ሚሊዮን 7610 ትምህርት ቤቶች አሏት ከፍተኛ ተቃውሞን አስነስቷል ከ10 ዓመታት በላይ ተቃውሞ ሲነሳበት እንደነበረ ይታወቃል አሁን ዜና ሆኖ መቅረቡ ነው በጣም አስገራሚ የሆነው ና እስከ ፍጻሜው መጨረሻው ላይ ድረስ አሁን የኩራት ቀን በዋሽንግተን ዲሲ ቤተመንግስት ድረስ ከብሮ ህጋቸውን በአዲስ መልክ እያጸደቀው ያሉበት ሰዓት ላይ ነው የምንገኘው አሁን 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 በዚህ ወቅት ላይ እግዚአብሔር ምልክት እያሳያቸው እግዚአብሔር እየነገራቸው ነው ነገር ግን ከልባቸው ትዕቢት የተነሳ አይሰሙም አያዩም ነበር ከሚባሉት ህዝቦች መካከል እየሆኑ ነው ቀጣዩ ሀሳቢ መሲህን ጠባቂዎች ናቸው ሙሉ ዩኤን ተቋምን የሚመራው የዓለም ገንዘብ ብድር የሚሰጠ ዩኤኑ ነው ዩኤኑ የሚያሰጠህ ትብብር ማለት ነው የነዚህ የሀሳዊ መሲህ ተቋማት ናቸው የሚመሩት ሳዴስ በቡ በለጠ ባላለው በጋዜጠኝነት ሙያ ላለፉት 27 ዓመታት ያህል ቆይቻ ያለው ጋዜጠኛ ነኝ እና ብዙ ኢትዮጵያዊ ታሪኮችን ወጎችን እምነቶችን ፍልስፍናዎችን የያዘ የሀሳብ መዋጮ ያለው ቴሌቪዥን ጣቢያ እየመጣ ነው የሚገኘው ይህን ቴሌቪዥን ጣቢያ ማቆም ማለት ለትውልድ ለሀገር ትልቅ ቅርስ ማቆየት ነው ስለዚህ ሳድስ ቴሌቪዥንን እርዱ ያለንበት ሳድስ ቴሌቪዥንን የምንረዳበት ቀን ነውና ሁላችንም እንገናኝ ሳድስ ቴሌቪዥንን እናቋቁም ነው ብላችሁ እጅግ አድጌ ያመሰግናሉ ሳድስ ሰላም ጤና ይስጥልኝ ውድ የሳዲስ ሚዲያ ቤተሰቦቻችን እንደምናላችሁ መንፈሳዊን ሳይሆነው ፕሮግራማችን ጀምሯል በዛሬው ፕሮግራማችን ታዲያ እጅግ በጣም አስገመራሚ የሚባሉ ክስተቶች በአለማችን ላይ ተከስተዋል ከነዚህ ዛሬ መረጃዎቻችን ከያዝናቸው መካከል አውሮፓውያን ያሸበረውን ባስ በተመለከተ ልዩ መረጃ ይዘናል እንዲሁም ከአውሮፓ በተለይ ከምዕራባ አለም በምትጠቀስ አንድ በጣም ግዙፍ ከተማ በጣም አስደንጋጭ ክስተት እየተከሰተባት ነው የሚል ደግሞ ሌላ መረጃ ይዘናል የተመድ ዋና ጸሐፊ የምናውቃቸው አንቶኒዮ ጉተሬስ ደግሞ የሚያስገርም የሚሉትን በአለማችን ላይ የዓለምን መጥፋት በተመለከተ አዲስ መረጃ ይዘወጥተዋል እሱንም ይዘንላቸዋል በመጨረሻው ደግሞ ምናልባት በምድራችን ላይ ከተከሰቱት አስደንጋጭ ክስተቶች መካከል ያለ ዝናብ መብረቅ መውረዱ ና በዚህም የተቀጣቸውን ቤተክርስቲያን በተመለከተ ልዩ መረጃ ይዘንላቸዋል አብራችሁ እንድትቆዩ የምንጋብዘው ሙልዬ ና እኔ አርአያ መካሻ ነን አብራችሁ እንድትቆዩ ጋብዛለሁ ሙልዬ እንዴት ነህ እግዚአብሔር ይመስገን እንዴት አለ አራ እግዚአብሔር ይመስገን ሰላም ነህ ወይ አለው አለው እንግዲህ የተለያዩ መረጃዎችን ይዘመተናል እንዳልከው አብዛኞቹ መረጃዎች ምን ማርባቸው አይነት ስለሆኑ እጅግ በጣም አሪፍ ነው ከአንተም ተስተዋውቅ እንዳነሳቸው ሩሶቹ ላይ የሆኑ ናቸው እየተነገረ ያለ ነገር ነው ስለዚህ ብንማርባቸው ብነቃባቸው የምንላቸው መረጃዎች ለእኛ ኦዲንስ በሚመጥ መንገድ ነው ይዘን የመጣ ነው ማለት ነው በዚህ አጋጣሚ በእያንዳንዱ ፕሮግራሞቻችን መካከል የምናደርገው ምንድን ነው የአብይ ልማ ቻናል ሁለት የሚል ፕሮግራም አለን በእሱ ቻናላችን ብዙ ፕሮግራሞቻችን መጫን ዝርዝር መረጃዎችን እዛም በተጨማሪ የሚያገኝ ይሆናል አሁን ወደ መጀመሪያው መረጃችን ና ምናልባት የአውሮፓውያንን እጅግ በጣም ያሸበረ ባስ መከሰቱ ነው አንደኛው መረጃ እሱ ዜና ምንድ ያለ መልካም የመረጃ የመጀመሪያ መረጃ አድርገን የመጀመሪያ መረጃ ነው እሱን እንግዲህ አውሮፓውያንን ያሸበረውን ባስ የስድስት ስልሳ ስድስትን ባስ ነው እዚህ ላይ አንስተን ቆይታ የምናደርገው የሚገርም ነገር በጣም ባስ አለ አዎ ስድስት የሚል ባስ አለ በተነሳበት ተቃውሞ ግን ወደ ስድስት ስልሳ ዘጠኝ ተቀይሯል ማለት ነው ወደ ዘጠኝ ቀይረው ካምፓኒውን እስከ ማስቀየር የደረሰ ተቃውሞ ነው የደረሰው ረጅም ዓመት አገልግሎት ሲሰጥ የነበረ ነው በጣም የሚገርመው እዚህ ላይ ግን መረጃውን እናነሳለን በጣም የሚገርመው ግን የራሳቸው ምራባውያን ሚዲያዎች አግዝፈው ያወሩበት ነው ምክንያቱም ስድስት እርሳ ስድስት ላይ እነሱ ላይ ዜና ሆኖ ሲቀርብ ሲወራበት ምናምን አይታይም ና ምክንያቱም ስድስት እርሳ ስድስትን የተቃወመ እንደዚህ አይነት እንቅስቃሴዎችን አንስቶ የሚያራግ በአካል ተቃውሞ በሚደርስበት ጊዜ የራሳቸው ሚዲያዎች ግን ለምሳሌ ቢቢሲን ጨምሮ በርካታ ምራባውያን ሚዲያዎች ይህንን ዘገባ ዘግበውታል ና በጣም አስገራሚ የሚያደርገው እሱ ነው እኛ ገር ስትመጣ ስታወራ እንኳን ዛቻ አለ አሜሪካ ሆነው እዚህ አካባቢ ለምሳሌ አባሎቻቸው ወጥተው በቃኝ ብለው ሳላስበው ገብቼ ነው ብለው ወደ ንስሐ ሲመለሱ ከአሜሪካ ሳይቀር ደውሎ የሚያስፈራሩ ሰዎች እንዳሉ ፕሮግራም የሚሰሩ ጋዜጠኞችንም ሚዲያዎችንም ዛቻ ምናም እንደዚህ ሲነዙ ይስተዋላል እና በራሳቸው ሚዲያዎች ሲሰራ ደግሞ በጣም አዲስ ነገር ነው የሚሆነው እና በጣም ገዝፎ በጣም በሰፊው ሲነገር የነበረው በቢቢሲ እና ሌሎች ሚዲያዎች ነው ስለዚህ ይህ 6ድስት ባስ ፖላንድ አካባቢ ነው ከፍተኛ ተቃውሞን አስነስቷል ከአስር አመታት በላይ ተቃውሞ ሲነሳበት እንደነበረ ይታወቃል አሁን ሆኖ መቅረቡ ነው በጣም አስገራሚ የሆነው እና ምንድን ነው ፒኬኤስ ዲኒያ የተባለ ካምፓኒ ያመረተው እንትን ነው ስለዚህ አካባቢው ላይ ያሉት ምንድን ነው ይሄ መረጃው የሚለው ኮንሰርቫቲቭ የሆኑ ክርስቲያኖች በመቃወም ይህ ስድስት ስርሳ ስድስት ባስን ወደ ስድስት ስርሳ ዘጠኝ እንዲቀየር አድርገዋል በእርግጥ ካምፓኒው ዘጠኝን ስድስትን ዘቅዝቄ ቀይረዋለሁ ወደ ማለት እንዲመጣ እንዳደረጉት ነው እየተነገረ ያለው ስለዚህ ይህ ስድስት ስርሳ ስድስት ባስ ሄል ወደ ተባለች አካባቢ ቱሪስቶችን ለረጅም አመታት ይዞ ይጓዝ ያመላለስ እንደዚህ አይነት አገልግሎት ይሰጥ የነበረ ነው ረጅም አመት ግን ከ10 አመት በላይ ተቃውሞ ሲበዛበት እንግዲህ ካምፓኒው 666 የሚለውን ባስ ወደ 669 ለመቀየር መገደዱን የሚያሳይ ነው ማለት ነው እንግዲህ ተቃውሞ የተነሳው አሁን ሶሻል ሚዲያ ላይ በዛው አካባቢ ፖላንድ አካባቢ እየተነገረ ያለው ነገር ምንድን ነው አንደኛ ይሄ ነገር አወዛጋቢ አይደለም እነዚህ ኮንሰርቫቲቭ የሆኑ ክርስቲያኖች ስላሉ ለምንድን ነው የሚቀየረው የሚል ነገር ተነስቶ በሃይማኖተኞችና አማኒያን በሆኑ አካላት እንግዲህ ክርክር ተፈጥሮ አሁን በጣም ክርክሩ ጦዞ እየተወያዩበት ይገኛሉ ማለት ነው ካምፓኒው ግን የባሱን ስም ስያሜ ወይም ደግሞ ብራንዱን እስከ መቀየር ደርሷል የእነዚህ ኮንሰርቫቲቭ ክርስቲያንስ የተባሉት አካላት ብራንድ እስከ ማስቀየር ደርሰዋል እየተባለ ነው እንግዲህ የተነገረላቸው ያለው ማለት ነው አክራሪ ሃይማኖተኞች በነገራችን ላይ ማድረግ የሚችሉት ነገር ወይ ደግሞ አክራሪ ብለው እየሰየሟቸው እነሱ የኢትዮጵያ እንደ ኢትዮጵያ እንዳላት ኦርቶዶክስ ተዋዶ ቤተክርስቲያን በሩሲያ እንዳለ ኦርቶዶክስ ተዋዶ ቤተክርስቲያን በሌላም በግብጽም እንዳሉት ኦርቶዶክስ ተዋህዶ ቤተክርስቲያን እንደሚከተሉት እምነት የኦርቶዶክስ እምነት ተከታዮች ናቸው ፖላንድ ውስጥም ያሉት ሰልፍ ይህንን ያስፈጸሙት የሚል ነው ይህ ለምትባለው ቦታ አሸዋማ ድሴት ነች እንደምናውቀውና ና አሸዋማ ድሴት ላይ የሚዘዋውሩት ደግሞ ምዕራብ አውሮፓውያን ና ምዕራባውያን እየመጡ የሚዝናኑባት ስፍራ ነች ና ብዙዎቹ የእምነት ሰዎች ወይ ደግሞ ኦርቶዶክስ እምነት ተከታይ ና ክርስቲያኖች እንዲሁም ካቶሊኮችም ጭምር ነው ሲታገሉ እንደነበረ መረጃው የሚያሳየው በሌላኛው በኩል እዚህ ቦታ ላይ ስፍራ ላይ ሲከናወን እንደነበረው ይሄ ባስ ዲዛይኑ ከሰላሳና አርባ ዓመታት በፊት ዲዛይን የተደረገ በሚስጥር ማህበራት የተረቀቀ ና ስሙንም ከዛ ይዞ እንዲመጣ የተደረገ የሚስጥር ማህበራት አባል የሆነ የክርስቲያን ይሄ ለዘብተኛ ክርስቲያን ተብሎ በሚጠቀስ በስመ ክርስቲያን የሆነ አባል የሆነ የድርጅት ካምፓኒ ባለቤትነት ድርሻ ነው ስለዚህ አሁን ይሄ ለምን ተብሎ ሙግት ያያዘው በነዚህ በለዘብተኞቹ ና በሚስጥር ማህበራት የሚመረው አካላትና በአማኞቹ ዘንድ ያለ ክርክር ነበር በተደጋጋሚ አስተውልህ ከነበረ እነዚህ ነገሮች ምንድን ነው የሚያሳየው ታዲያ መረጃው ምንድን ነው አዲስ ነገር እድምተው ምንድን ነው በትክክል ውጤት አመጡ ከማለት አንጻር የሚለው ሌላኛው አወዛጋቢ የሚያደርገው ነገር ከዚህ በስተጀርባ ያለው ነገር ነው በስተጀርባው ምንድን ነው ያለው ፖላንድ ውስጥ የኦርቶዶክስ እምነት ተከታዮች ሉ? ፖላንድ አቅራቢያ የምትገኘው ሩሲያ ና ዩክሬን ሰፊ ጦርነት አውድማ ቀጠና ላይ ገቡበት ነው ይህ ጦርነት የአለም ጦርነት ወይ ደግሞ የምናያቸው መደበኛ ጦርነቶች እርስ በርስ በመቀየም በድንበር ጉዳይ አይደለም ጦርነቱ መንፈሳዊ ጦርነት ነው እየተከናወነ ያለው ኦርቶዶክስን የማጥፋት ሴራ እየተሰራ ነው ቢያንስ ዩክሬን ላይ በተደጋጋሚ ያጫጭር ቪዲዎች እናያለን እና ምናልባት የዩክሬን ዜጎች እንዴት ቄሶቻቸውን እንዴት የእምነት የኦርቶዶክስ እምነት ተከታዮችን ና አማኞቻቸውን እንደሚያንጓጥጡ ቄሶችን እንደሚዘልፉና እንደሚሰድቡ እያየን ያለንበት ሁኔታ አለ ና አሁንም እችን ፖላንድንም ቀጣይዋ እዛ ቦታ ላይ ያሉት የቁጥር መጠናቸው እንዲያዝ እንዲጠፉ የሚደረግ ቢሆንም አሁንም በእግዚአብሔር ዘንድ ያሉ ሰዎች ትግላቸው እስከ ዓለም ፍጻሜ ድረስ መጨረሻ ድረስ ታግለው ወደ እግዚአብሔር ቤት የሚሄዱባት ስርዓት እንደሆነች ማሳያ ነው አሁንም አውሮፓውያን ውስጥ ክርስትና በስነ ስርአት እንዳለ ሌላኛው ማሳያ ነው ጭላንጭል አለው ክርስትና እንዳልጠፋ ሁንም ጭላንጭል ለምንድን ነው እንደዚህ የተባለ ያለው አርያ ከመለው ዓለም ወደዚች አካባቢ ወደ ፖላንድ ለጉብኝት የሚሄዱ ቱሪስቶች አሉ የዚህ ባስ 666 ባስ ወደ 669 ብራንዱ እንዲቀየር ከአደረጉት ምክንያቶች አንዱ የሚጠቀሰው ምንድን ነው እዛው ያሉ ክርስቲያኖች ተቃውሞ ብቻ ሳይሆን ቱሪስቶችም በሄዱ ቁጥር ቱሪስቶችን ስለሚወስድ ስለሚያመላልስ አገልግሎት ስለሚሰጥ አንሄድም በዚህ ባስ መጓዝ አንፈልግም የሚል ተቃውሞ ማሰማታቸውና በተደጋጋሚ ጊዜ ባሱ የሚሰጠውን አገልግሎት አለመቀበል መቻላቸው በራሱ ብራንድ እስከ መቀየር ድረስ እንዲደርስ አድርገውታል ካምፓኒውን የሚል ነገር ነው የተነሳ ያለው ስለዚህ አውሮፓ ውስጥ አሁንም የክርስትናው ጭላንጭል አለ የማለት ነገር ነው የተነገረ የሚገኘው እንደምታስታውሰው አንዳንድ የክርስትና ቦታዎች በግልጽ የስድስት እርሳ ስድስትን እንቅስቃሴ የሆሞሴክሱዋሊቲን ሲደግፉ የምናያቸው የክርስትና እምነት ተከታይ የሆኑ ተቋማትን ግለሰቦችን እናያለን እና ከዚህ በተለየ መንገድ ግን ትክክለኛውን የክርስቲያኒቲን አፕላይ የሚያደርጉ ደግሞ እንዳሉ ማሳያ ነው ጭላንጭሉ አለ የሚል ነገር ይነሳል ሌላው አራያ ላይ የተነሳው ነገር ምንድን ነው እዛው ፖላንድ ሆነው በጽኑ ሲቃወሙ የነበሩ አካላት አሁንም የሩሲያ ኦርቶዶክስ ተዋህዶ ቤተክርስቲያን ተጽዕኖ ያደረባቸው ያለባቸው ናቸው እነዚህ ኤያማን የተባሉት በኮንሰርቫቲቭ ክርስቲያኖች እንዴት ብራንድ ይቀየራሉ ለ የሚቃወሟቸው ማለት ነው ስለዚህ የሩሲያም ተጽዕኖ ያለባቸው ናቸው እዚህ እንግዲህ ካምፓኒውን ስም ብራንድ እስከ ማስቀየር ድረስ መድረስ ችሏል የሚል ስትለኝ ወደ ኢትዮጵያ መጣሁና የሀገራችን በኩል ያለውን ደግሞ ማየት ፈለው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ወይ ደግሞ በቤተ እምነቶች በክርስትና እምነት በስልምናም እምነት ያሉ ነገርን ህግን ወይ ደግሞ የእምነቶቹን ስርዓት የማይቀበሉ ተግባሮቻቸው ጽያፍ የሆኑ ብራንዶች ያሏቸው ተቋማትና ዘርፎች አሉ አሁን ወደፊት የምናነሳቸው ሀይባ ማለት ሀይባ እነዚህ እንዴት በመስመርና በህግ ስርዓት እንደሚያዝ ማሳያው ስለሆነ በተዘዋሪ መንገድ ኢትዮጵያ ውስጥም ለእንደዚህ አይነት ጉዳይ መሰራት እንዳለበት ያልተሰሩ ስራዎች መቋጨት እንዳለባቸው ተጀምሮ የነበሩት ነገሮች መቀጠል እንዳለባቸው ማሳያ ነው እና ወደ ሁለተኛው መረጃችን እንሂድ በዚሁ ሁለተኛው መረጃችን በተለይ ኒውዮርክ የአሜሪካ ትልቋ ከተማ በምድራችን ላይ ልትሰጥ መሆኑ ሌላው አነጋጋሪ ነገር ነው በተለይ እንደ ነው ዘመን የኖ ዘመን ነው የጥፋት ውሃ አለምን በሙሉ በውሃ እንዳሰጠ ነው የምናውቀው አሁን ቺ ኒውዮርክ ከተማ መረጃዎች እያሳዩ እንደሚገኙት የተለያዩ ተቋማት ማለትም ለምሳሌ የዩኤስ ጂኦሎጂካል ሰርቬ ጥናትና የሮድ አይርላንድ ዩኒቨርሲቲ ጥናት እንደሚያሳየው ከሆነ በአመት አራት ሜትር ወደ ምድር ዝቅ ትላለች ስለዚህ በዘዋሪ መንገድ የባህር ጠለሏ ከፍ ይላል በተዘዋዋሪ መንገድ ና ከተማዋ እየሰመጠች ትገኛለች ሲል መረጃ ውጥቷል በዚህም በከተማዋ ላይ እየተከናወነ ያለው የግንባታ ስራ ከፍተኛ ዋጋ እያስከፈላት ነው እንደ ምክንያት የተወሰደው ማለት ነው የህዝብ መጠናም ቁጥር በጣም እየጨመረ ነው ወደ 7.8 ሚሊዮን ነበር ከ4 አመት በፊት አሁን 8.9ና ወይ 8.9ና 9 ሚሊዮን ከምናምን ይጠጋል ተብሎ ይገመታል አሁን 2023 ባለንበት ሰዓት ላይ ማለት ነው በየአመቱ ደግሞ የግንባታ ስርዓቶች እየገነቡ ያሉት ከጣጣር ኮንክሪት ግንባታ የግንባታ ቀዎች ከሚባሉት ከህንፃ ግንባታ ከህዝብ ሸክም አንጻር በጣም ከፍተኛ ያደረሰች ይገኛል ከዚህ ውስጥ 1.7 ትሪሊየን ቶን በላይ ጠጠርና ይሄ የግንባታ እቃዎች ተሸክማ ስለሆነ ምድሯ ከምትችለው በላይ ስለተሸከመች ነው ዝቅ እያለች የመጣቸው የሚል ሀሳብ ያነሳሉ በኒውዮርክ ከተማ ዙሪያ አቅራቢዋ ላይ ማለት ነው ከሁለት ሚሊየን በላይ ሰዎች በአካባቢ በባህር ዳርቻ የሰፈሩ ሰዎች ናቸው እና ከነዚህ ውስጥ ደግሞ በአጠቃላይ ማለት ነው ባህሩን ዙሪያ ማለት ነው አትላንቲክ ቅያስ ዙሪያዋን ያጠሯት ለመከላከያ ብለው የጎርፍ መከላከያ አድርገዋል በግንባታ ደረጃ ማለት ነው ወደ 5256 ቢሊየን ዶላር ወጪ አውጥተው ግንባታ ገንብተዋል ጎርፈ የመከላከያ ብለው ነገር ግን እነሱ ዝቅ ባሉ ቁጥር ውሀ ወደ ላይ እየወጣ ይሄዳል ና ወደ ላይ በወጣ ቁጥር መስመጣቸው አይቀርም ና ግንባታው የሚጨምር ሁለት ቢሊየን ዶላር በየአመቱ ይጨምራል ለግንባታ ማደሻ በኒውዮርክ ከተማ ከንቲ በሚደረግ ና ይሄ መረጃ ነው እየወጣ የሚገኘውና በዚህ ጉዳይ ላይ አንተም ሌላ ያያዝከው መረጃ ካለ ሳዴስ ሳድስ ቴሌቪዥን ሊጀመር በመሆኑ በእጅጉ ደስተኛ ነኝ ሳድስ ኢትዮጵያዊኛ ቀለም ነው ሰፊ የሆኑ ኢትዮጵያ እውቀቶች ሳይንሳዊ እውቀቶችን በዚህ ቴሌቪዥን ጣቢያ ላይ አስተላልፋለሁ ይህን ቴሌቪዥን ጣቢያ መደገፍ የሁላችንም ግዴታም ውዴታም ነው ይህን የቴሌቪዥን ጣቢያ ለማቋቋም በሚደረገው ፈንሬዚንግ የበኩላችን አበርክቶት እንድናበረክት በዚሁ አጋጣሚ መልእክቴን አስተላልፋለሁ ሳዴስ አዎ እንግዲህ ኒውዮርክ ከተማ ላይ የተጠቀሱ እዛው ከተማ ውስጥ የተጠቀሱ ትንሽ ከተማዎችም አሉ ለምሳሌ ማህተን ሩክሊን እና ኩንስ የተባሉ ከተሞች እነዚህ አዎ ስፍራዎች እነዚህ ላይ በሚደረግ ከፍተኛ የሆነ ግንባታ ከፍተኛ የሆነ የግንባታ ኢንፑቶች ምንድን ነው ግብአቶች መብዛት የተነሳ ከተማዋ እንግዲህ መሸከም አቅቷታል ከብዷታል ለዛም ነው እንግዲህ በየአመቱ አንተ እንዳልከው አራት ሜትር ወደታች ሙሉ ሙሉ ሀገር ሙሉ ከተማ አራት ሜትር በየአመቱ ወደታች ዝቅ እያለ መሄድ እየሰጠመ መሄድ ከሆነ እንግዲህ አስበው ዞሮ ዞሮ ዜናው የሚያሳየው ምንድን ነው የመስጠም አደጋ ተጋርጦባታል ነው የሚለው ስለዚህ እኔ በጣም የገረመኝ እነዚህ ቅድም እንዳልከው ጥናቱ የሚያሳየው የከርሰ ምድር ባለሙያዎች ነው እንግዲህ ጥናቱን ያደረጉት ና እንደ መፍትሄ ያስቀመጡት ነገር ግንባታውን ገታ ማድረግ ያስፈልጋል የሚል ነገር ነው የተነሳው እንደ መፍትሄ የተቀመጠው ነገር ግንባታውን ገታ ማድረግ ያስፈልጋል የሚል ነገር ነው ምናልባት ማየት ካለብን እዚህ ላይ ኒውዮርክ ከተማ ውስጥ ምንድን ነው እየተካሄደ ያለው መነሻ ስለሚሆን በጣም ትልልቅ እንግዲህ የሀገራችንን ዋና ከተማ አዲስ አበባን ጨምሮ ትልልቅ ከተሞች ሀገራችን ላይ ኦልሞስት አሁን ይሄ አለም ላይ የምናያቸው በሃይማኖትም በባህልም ማንደግፋቸው ጸያፍ የሆኑ ነገሮች ሁሉ እውን እየተደረገባቸው ያሉ ናቸው እና ኒውዮርክ ደግሞ ለዛ አንድ ማሳያ ስለሆነች ከዛ አንጻር ማየት ምንችል መልካም ነው እንግዲህ ወንድና ወንድ ሴትና ሴት የሚጋቡባቸው የሚደገፉባቸው እነዚህ የምናያቸው አፀያፊም ባሉ የትኛውም ሃይማኖት የትኛውም ባህል በተለይ እኛ ሀገር ማይደግፋቸው ነገሮች ሁሉ በነፃነት ዛ አካባቢ የሚደረግባቸው ናቸው ምናልባትም ኢትዮጵያውያንን ዛ አካባቢ ያሉ ኢትዮጵያውያንን ማየት እንችላለን በአስር ሺዎች የሚቆጠሩ ኢትዮጵያውያን አሉ እንዴት ልጆቻቸውን ለማሳደግ ፈተና እንደሆናቸው ያው መረጃዎች ስላሉን ያን ማንሳት እንችላለን ልጆቻቸው ማዘዝ አይችሉም በልጆቻቸው ጾታ ላይ ማዘዝ አይችሉም ሲፈልግ አንዱ ልጃቸው ከትምህርት ቤት ተመልሶ እኔ ወንድ ነኝ ይላል ሴት ሴት ወንድ ነኝ ትላለች ወንድ የሆነውም ሴት ነኝ እስከ ማለት የተደረሰበት አካባቢ እንደሆነ ይታወቃል ና ይህም ምክንያት ስታስብ ለምንድን ነው ሰዋዊ የሆነ ምክንያት ብቻ ሰዋዊ የሆነ መፍትሄ ብቻ የሚፈለገው የሚነገር ነው እየተነሳ ያለውና ምክንያቱም በኃጢአታችን ብዛት የሚመጣ እንደሆነ ተደርጎም ወደ እግዚአብሔር ለመመለስም ጥረት ማይደረገው ለምንድን ነው ወደ እግዚአብሔር ለመመለስ ፍላጎት ማናሳየው ለምንድን ነው የሚል ነገር እየተነሳ ይገኛል ምክንያቱም ከተሞች ከእግዚአብሔር ትእዛዝ በመውጣታችን ጠፍተው አይተናል ሰዎች የእግዚአብሔርን ትእዛዝ በመተላለፋቸው ጠፍተው አይተናል እነዚህ እነዚህ ነገሮችን ማሰብ ማንችለው ለምንድን ነው ለረጅም አመታት የእግዚአብሔር ትእዛዝ ተላልፈን እየተላለፈች ያለች ከተማ በውስጡ ያሉ ህዝቦች ደግሞ እግዚአብሔርን የሚያስቀይሙ ስራዎችን የሚሰሩባት ከተማ ነች እና ከዛ አንፃር የእግዚአብሔር ቁጣ ነው ብለን መውሰድ ና ወደ ራሳችን ወደ እግዚአብሔር መመለስ ማንችለው ለምንድን ነው የሚል ነገር ነው የተነሳ ያለው እና ከዛን ግል ማየት ከቻለም ብዬ ነው በነገራችን ላይ ከተማዋ በጣም ትልቅ ከተማ ነች የዩኤን መቀመጫ የተመድ መቀመጫ የአውሮፓ የአሜሪካ የዲፕሎማ ሴንተር ከተማ አለም ላይ ካሉ ትልልቅ ከተሞች መካከል ዲፕሎማሲክ ሴንተር ከተማ የምትባል ከተማ ነች ከፍተኛ በጀትና ፈሳስ ፈሰስ የሚደረግባት ትልቅ ከተማ ነች እቺ ከተማ እጅግ በጣም ብዙ ውድ ውድ ነገሮች አሉባት በጣም ዘመናዊ ነገሮች የሚሸጡባት እጅግ በጣም ብዙዎች ለመጎብኘት የሚመኛት ከተማ ነች እና በመጽሐፍ ቅዱሳችን ራይ ዮሀንስ ላይ እንደሚለው ባቢሎን ልትጠፋ ስትል በትዕቤቷ ታበይ ይችላል ትታበያለች እና እቺ ከተማ ከታበዩት ከተሞች አንዷ ነች እያሉ የሚነገረው አሉ መጽሐፍ ቅዱሳዊ ውይይታችንን ስናየው ለምንድን ነው እንዲ አይነት ነገር የሚሆነው ከእግዚአብሔር መንገድ ስንወጣ ነው ወይንን እየሆነን ያለ ነው ወይንስ ምድር በሙሉ እግዚአብሔር ኢትዮጵያን ብቻ ነው የሚ የሚለው አሉ አንዳንድ አማኞች አንዳንዶቹ ደግሞ አይ እስራኤልን ብቻ ነው የሚያዩ አሉ አለም የእግዚአብሔር ፍጡር ነች እግዚአብሔር ነው የፈጠራት አለምን እጅ ስራዎችንን እኛ የእግዚአብሔር እጅ ስራዎች እኛ ነው የተፈጠር ነው አሁን እየተከበር ያሉ ምናልባት አሁን እኔ እናንተ እየተነጋገር ንባለንበት ሰዓት ላይ እነሱ የኩራት ቀን በሚል በጣም ትልልቅ ፌስቲቫል የሚያከናውኑባቸው ከተሞች አንዷ ኒውዮርክ ነች ኒውዮርክ ከተማ ደግሞ ለዚህ መመስረት ዋነኛ ድርሻ የተወጣች ከተማ ነች ይህ ማለት የኩራት ቀን በሚል የጀመረችውን ነገር ከፖሊሶች ጋር ነበር ግጭት የተጀመረው በ1960ዎ ዓ አካባቢ ላይ ልክ ያንን የተጀመረውን ነገር እስከ ፍጻሜው መጨረሻው ላይ ድረስ አሁን የኩራት ቀን በዋሽንግተን ዲሲ ቤተ መንግስት ድረስ ከብሮ ህጋቸውን በአዲስ መልክ እያጸደቀው ያሉበት ሰዓት ላይ ነው የምንገኘው አሁን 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 በዚህ ወቅት ላይ እግዚአብሔር ምልክት እያሳያቸው እግዚአብሔር እየነገራቸው ነገር ግን ከልባቸው ትዕቢት የተነሳ አይሰሙም አያዩም ነበር ከሚባሉት ህዝቦች መካከል እየሆኑ ነው አንደኛ ስትሰጥም ይታወቃል አሁን ለምሳሌ አራት ሜትር ዝቅ ሲል እጅግ በጣም ትልቅ ነው ምክንያቱም ሁለት ሜትር የሚሆን ሰው ሁለት ሰው ተቀጣጥሎ ዝቅ አለ አንድ ህንጻ ወይ ደግሞ አንድ የባህር ጠለል አጠቃላይ ከተማ ዝቅ አለ ምን ያህል ከፍታ ዝቅ እንዳልክ ታስበዋለ ስለዚህ በየአመቱ ይሄ ከመጣ በጥቂት አመታት ውስጥ ኒውዮርክ የምትባል ከተማ አትላንቲክ ውስጥ እናገኛታለን ይህ ደግሞ ነው ዘመን ፍጻሜን ጅምር ማሳያ ነው ረፉ ትጠፋላችሁ በገዛ ስራችሁ ራሳችሁ ትጠፋላችሁ ብሎናል ፍታሪ እና በምናልባት እንደውም ለማሳያ እንዲሆን የሰይጣን ትምህርት ቤቶች አሉ የሰይጣን አምልኮቶች አሉ የሰይጣን ስርአቶች አሉ ሀውልት ካልቆመ ብሎ የሚናገሩት ሳታን ቸርቾች አሉ ከሁለትሺ በላይ ሳታን ቸርቾች አሉ አንድርግራውንድ ያሉ ቸርቾች እዛ ነው የተከፈቱት ብዙ ቤተክርስቲያኖቻቸው ወይ ደግሞ ብዙ ቸርቾቻቸው እነሱ ጋር ናቸው ቤተክርስቲያን የሚባለው የክርስቲያን ቤት ስለሆነ ያው በዛ ቃላት ላለመጥራት ብዬ ነው ሳታን ቤት ብለው ይሻለኛለ ና እነሱ ያው ሳታን ቸርች ስለሚሉት እንደዛ ማንሳታችን እንጂ ሳታን ብሎ ቸርች የለም ሳታን ብሎ ክርስቲያን የለም ሰይጣን ብሎ በጎ ነገር የለም እና ሌዝቢያን እንዲፈራ ሌዝቢያን ህጋዊ እንዲሆኑ ሌዝቢያን ሀገራቷን እንዲመሩ ሚስጢር ማህበራት እንዲቋደሱት መቀመጫቸው ከሆነች ከተማ ዋና ከተማ ለዚህ ነው የቁጣው በተር ያረፈባት ከተማ ትውልድ በሌላ አባባል ትውልድ እንዳይቀጥል የሚደረግባት ከተማ ማለት ነው አደለም የራሷ ከተማ አለም በሙሉ ትውልድ እንዳይቀጥል የምታስደረግ ከተማ ነበረች እና ረፊ እያላት ነው ፈጣሪ እየቀጣት ነው እቺ ከተማ ምናልባት በትምህርት ቤት 1 ሚሊዮን 7610 ትምህርት ቤቶች አሏት 1 ሚሊዮን 7610 ትምህርት ቤቶች ያሏት ከተማ ነች አንድ ኒውዮርክ ሲቲ ከተማ ላይ ማለት ከስምንትና ዘጠኝ ሚሊዮን በላይ ያለው ህዝብ ነው እዚህ ከተማ ውስጥ እጅግ በጣም ብዙ ቁጥር ያለው ትምህርት ቤት ነው ያለው ከኬጂ ጀምሮ እስከ ዩኒቨርሲቲዎች ድረስ ነው ይሄ ትምህርት ቤት መጠን ስለዚህ እነዚህ ትምህርት ቤቶች ውስጥ በእያንዳንዱ ቦታ ልጆች ምን እየተደረጉ ነው ግብረ ዶማዊነት እየተስፋፋበት ያለ ከተማ ነው ሰይጣን ህዝነት አምልኮት ስርዓት ነው እየተባለ እየተስፋፋበት ከተማ ነው ወላጅ ልጁን የማይቆጣጠርበት ከተማ ነው ወላጅ ልጆቹን ወደ አምልኮት እግዚአብሔር መውሰድ የማይችልበት ከተማ ነው በነገራችን ላይ ክርስትና ፐርሰንት የምትመለከበት ፍርአት ከተማ ነች እስልምና ሁለት ነጥብ ብቻ የምትመለክበት ስርዓት ነች ሌላ ይሄ ጁዲዝም ቡዲዝም ምናምን የምትለው አምልኮት ራሱ ከ ያለፈ የለም ፐርሰንት ሰይጣኒዝም ግን በጣም የገነነትበት ከተማ እና ይሄ እንግዲህ የዘመናችን ባቢሎን ከተማ ነች የዘመናችን ባቢሎን ደግሞ ትጠፋለች ምክንያቱም ከእግዚአብሔር ክብር የወረደ ከሆነ ትወርደ ተቀራለ አንደኛው ማሳያ ይሄ ነው እና ምናልባት ኢትዮጵያውያኖች ከኛ እይታ አንጻር የምናየው አንደኛው ነገር ምንድ ነው ኢትዮጵያውያኖች በኒውዮርክ ይኖራሉ ኒውዮርክ ብቻ አይደለም ሁሉም ከተማ ላይ ይኖራሉ ክብራቸው ካልተገለጸ እግዚአብሔር ካልከበረበት የሀገር የነሱ ሀገር አይደለም። እግዚአብሔር የከበረበት ከተማ ብቻ ነው የምንከብረው ምክንያቱም እኛ የእግዚአብሔር ፍጥሮች ነ ዛሬም ዘወትርም ለዘላለምም የእግዚአብሔርን ክብር ገልጸ እንኖራለን እየተገረፈ እንሰቃያለን ሞት ድረስ የእግዚአብሔርን ክብር ገልጸን እንሞታለን እና በዛ መንገድ የምትገለጽ ነች ሁሌልኛዋ መጥፊያ የምጠፋው ከተማ አች ነች እውነት ነው አራያ እንግዲህ እዚህ ላይ ምናልባት ጨምሮ ለማለፍ እንግዲህ አጥኞቹ እንዳሉት ግንባታውን ገታ ማድረግ ነው ብሏል ግንባታው ገታ ተደርጎ ሲቺ ከተማ ከመስጠም ከመጥፋት ትድናለች ወይ የሚሉ ጥያቄዎች ነው አሁን እየተበራከቱ ያሉት እና በየአመቱ የገነባ አራት ሜትር ወደታች አይነህ እያየ የገነባ የገነባህ እያየ የገነባ በየአመቱ አራት አራት ሜትር ወደታች እየሰጠምክ መሄድን ነው መምረጥ ያለበት ህዝቡ እዛ ከተማ ያለው ብቻ ሳይሆን በአለም ላይ ያለው ህዝብ መማር ወደ ራሱ መመለስ የእግዚአብሔርን ትእዛዝ ማክበር ለንስሐ ራስን ማዘጋጀት የትኛውኑ መቅደም ያለበት የሚሉ ነገሮች አሁን መከራከሪያ ሆነው ጎልተው ይታያሉ ማለት ነው አራያ በዚሁ ወደ ሶስተኛው አጀንዳችን እንለፍ ሶስተኛው አጀንዳችን አራያ የተባበሩት መንግስታት ድርጅት ዋና ጸሐፊ ጉተሬዝ አንቶኒዮ ጉተሬዝ ከወራት በፊት ከሶስት ምናምን ወራት በፊት በጉባኤ ደረጃ ባልተለመደ ሁኔታ እንግዲህ በተባበሩት መንግስታት ጉባኤ ደረጃ ተነግሮ በትልልቅ ስብሰባዎችም ሲነገር አትሰማውም አለማዊ በሆነ ፕሮግራም ላይ እንደዚህ አትሰማም ና አለም ልጠፋ ነው አስጨንቆኛል የሚል ንግግር ማድረጋቸውን ቅርብ ጊዜ አይተናል እና እሱን እንዳንድ አጀንዳ ይዘን ልንወያይበት ነው የመረጥ ነው እንግዲህ ዋና ጸሀፊ ያሉት ምንድን ነው አለም የምጠፋበት ጊዜ ደርሷል አደጋውን ማጥፋት ወይ ደግሞ እኛ መጥፋት ነው ያለብን እና በጣም አስጨናቂ ነው የሚል ነገር ለጉባኤው መናገራቸውን የሚያሳይ መረጃ ነው እንግዲህ ጠቅላላ ጉባኤው ላይ በቀረቡት ሪፖርት ነው ይሄ የተነሳው እና ምክንያቶችን አንስተዋል ወደ አራት የሚጠጉ ምክንያቶችን አንስተዋል ለምሳሌ አለመግባባት አለማችን ላይ በጣም በስቷል ማጣት ድህነት በጣም እየተበራከተ መጥቷል የሙቀት መጠን ከጊዜ ጊዜ እየጨመረ ነው ምንም እንኳ ለመቀነስ ስራ ቢሰራም እየጨመረ መምጣቱን ያነሳሉ ማለት ነው እንደ ምክንያት የሰብአዊ መብት ጥሰት በተለይ ደግሞ ተፈጥሮዊና ህጋዊ መብቶች መከበር አለመቻላቸው እጅግ በጣም እንዳሳሰባቸውና አለማችንን ወደ ማጥፋት እየሄዱ እንደሆነ አንስተው እንግዲህ ሪፖርት ማቅረባቸውን እነዚህን ደግሞ እንደ ምክንያት ያቀረቧቸውን በየጊዜው ለሳቾም ድርጅት ሪፖርት የሚደረግ ስላለ በየጊዜው ቢሮአቾ ላይ የሚመጡ መልእክቶች ናቸው የሚገኙ ሪፖርቶች ናቸው ያን ሁሉ ሪፖርት በመሰብሰብ እጅግ በጣም እንዳስጨነቃቸው እና አለም ልጠፋ መሆኗን ማየታቸው እንዳሳሰባቸው ሪፖርት አቅርበዋል ማለት ነው እዚህ ላይ እንግዲህ አለም እስካሁን በመጣችበት መንገድ እልባት ልታመጣ አልቻላችም የሚል ንግግርም ተናግረዋል ስለዚህ የአለምን አካሄድ መንገዱን መቀየር መቻል አለብን የሚል ነገር አንስተዋል ለምሳሌ እንደ መፍትሄ ያነሱት ነገር ምንድን ነው ሁሉን አካታች ፍትሀዊ የሆነች አለም መገንባት ያስፈልጋል የሚል ነገር እንደ መፍትሄ አንስተዋል ማለት ነው ስለዚህ ፍትህ የሚረጋገጥባት አዲስ ስርዓት መፍጠር መቻል አለብን ካልሆነ ግን አይናችን እያየ አለም ልጠፋ ነው አስጨንቆኛል የሚል ነገር ተናግረዋል ሰዋዊ በሆነ አለማዊ በሆነ መንገድ ነው እንግዲህ የተነገረው እና ስለ አለም መጥፋት ስለ አለም ፍጻሜ እንግዲህ የሃይማኖታዊ አባቶች የሃይማኖት አባቶች ሃይማኖታዊ ተቋማት ያሰምራሉ የሚታወቅ ነገር ነው እና ይሄ ግን አዲስ ነገር ስለሆነ በጣም መነጋገር ሆኖም የሰነበተ ስለሆነ እናዩ ብለን ነው መረጃው ይህንን ነው የሚመስለው እንግዲህ ሳዴስ እንኳን ደስ አላችሁ ኢትዮጵያዊ ቴሌቪዥን ሳድስ ቴሌቪዥን ሊከፈት ነው ሳድስ ቴሌቪዥንን ሁላችንም ልንደግፈው ይገባልና በእለቱ በቴሌቪዥን መስኮት እንገናኝ ሳድስ በጣም ማለት አዎ ማለት እጅግ በጣም ከሚያሳፍረኝ ንግግርና አሁን ሰው ላፍርበት ከሚገባው ንግግር መካከል አንዱ ትልቁ ይሄ ነው ትልቁ ምክንያቱ አለመግባት ማንም ይፈጥረው ማጣትና ድነትን ማን እየፈጠረ ያለው እየፈበረከ ያለው ሙቀት መጨመር በማን ነው እየሆነ ያለው ሰብአዊነት ጥሰት እያደረገ ያለው ማን ነው ላይ እንደ አንቶኒዮ ጉቶሬዝ የሚመሩት ተቋም አይደለም ወይንን እየሰራ ያለው ይሄን የሚሰራው እነሱ አይደለ? አለም ላይ ጦርነት የሚነሰው በእነሱ አይደለ ጦርነት ሻጮች ፈብራኪዎች እነሱ አይደለ። አለም ላይ ህዝብ አንዱ በአንዱ ላይ ባይደርስ ኖረ በተፈጠረበት እግዚአብሔርን ቢያከብር ኖረው ማን ማን ላይ ደርሶ ያውቃል ኢትዮጵያውያን ዛሬ ትግራይና የትግራይ ህዝብና ወይ ደግሞ ትግራይ የሚኖረው ክልል ህዝብና በኢትዮጵያ ህዝብ መካከል በፌዴራል መንግስቱ ህዝብ መካከል በሚያስተዳደሩ ህዝብ መካከል ጦርነት የተቀሰቀሰው በእኛ ፍላጎት ነው ወይ በትግራይ ህዝብ ፍላጎት ነው በኢትዮጵያ ፍላጎት ነው እየተከናወነ ያለው ስንቴ መጥቶ ነው ይህን ጦርነት ሲያፋፍምልን የነበረው ስንት ጊዜ መቶ ነው መሳሪያ ለትግራይ ህዝብ ሲሰጥ አንዴ ለፌዴራል መንግስቱ ሲሸጥ የነበረው ስንት ጊዜ ነው ብድር ለማበደር ቃል ሲገባ የነበረው ይሄ ሰውዬ አየ የሚነግርህን ነገር አንተ እንድትሆን ይፈልጋል አድርጎ ተስኮ እየኖረው ነው እሱ የሚያደርገውን ነገር አንተ እንድትመስልክ አንተ እንድታምነው ሊያደረግ ይፈልጋል በዜና በሪፖርት አውጥቶ ይነግርል ስለ ዓለም ፍጻሜ የትኛው ተመድነው ማውራት የሚጠበቅበት የሚሰራልህ በራሱ መንገድ አይደለም ከራሱ ጀርባ ሌላ አካል ከራሱ ጀርባ መንፈሳዊ እይታ ይገባል እኛ የምናረገው አንቶኒ ጉተሬስ አለም ልጠፋ መሆኑን ተናገረ ትክክል ተናገረ መብቱ ነው መናገር ግን የተናገረው ይሄ የማ የቀጣይ ፍላጎት ነው ማለት አሁንም አለም እንደምትፈለገው እየተመራች አይደለችም ስለዚህ ወደምትፈለገው መንገድ እንድትሄድ ከነበራት አስተሳሰብ ወጥታ ወደ እኛ ምንመራ አስተሳሰብ መሄድ አለባት ያ አስተሳሰብ ደግሞ የሴክሬት ማህበረሰብ የጭለማው ዓለም አመራር ስርዓት ነው የህዝብ ቁጥርን መቀነስ የሚያወሩልን አፍሪካውያን ሶስት ሚሊዮን አፍሪካውያንን ማጥፋት አለብን ተብሎ እቅድ የተያዘልንን በምድር ላይ ሶስት ቢሊዮን በጠቅላላ ህዝብ እናጥፋ አጠቃላይ በአለም ላይ አምስት መቶ ሚሊየን በላይ ህዝብ መኖር የለበትም ብለው የወሰኑትን ውሳኔ አሁን ወደ ተግባር ሊያውሉት መጥተዋል ይሄ ሰው እየነገረን ያለው ስለ ዓለም መጥፋት ስለ ጦርነት ስለ ድርቅ ስለ ረሃብ አይደለም ረሃብ ማንም ይፈርርገው ዛሬ አይደለም እኮ ከ18ኛው መቶ ክፍለ ዘመን ጀምሮ እኮ በየ 2 ዓመቱ እየመጣ ያለ ታሪክ አለ እኛ በህይወት ዘመናችን ከምናቀው ደግሞ በታሪክ እያነበብን ካለ ነው በቅርቡ በተለይ በድርሳናት ከተጻፉ ወይ ደግሞ በትላልቅ የታሪክ መጻፍት ከተጻፉት ውጭ እንደ ህትመት ከተጀመረ በኋላ እንኳን ከምናነባቸው ከኃይለ ዘመን ጀምሮ ኢትዮጵያ ውስጥ ስንት ረሃብ ፈብርከዋል የአንቶኒዮ ጉቴሬዝ መስሪያ ቤት ስንት ፋብሪካ መስርቷል ስንት የረሃብ ፋብሪካ ኢትዮጵያ ውስጥ በ77 በ69 እንደገና እየመጡ ረሃብ ይፈበርካሉ? ለአንተ የሚሰጡ በሽታ ይፈበርካሉ ኮቪድ ከየት መጣ ማን ቀጣ የሚፈጠረ በሽታ የለም እንዴ እንዴት ያለ ጀርም ለዓለም እያዘጋጁ እንደሆነ ቀጣይ የሚመጣው ጀርም እኮ ዓለማችን ህዝብን ብዙዎቹን ቁጥር የሚገድል ነው እነሱ ያሰቡት አፍሪካ ይጠፋል ነበር በኮቪድ የተዘጋጁት የጠፉት ራሳቸው ናቸው ይህን ያዘጋጀው አካል ነው ይህን እየሆነ ያለው አሁን የምንጠፋው እኛ አይደለንም በእግዚአብሔር የምናምን በእምነት የሚኖር ህዝብ አይደለም አሁን ይሄ እየነገራል እምነትን ከምድር ላይ ማጥፋት ነው ይሄ ተቋም ሊሰራ አሁን እቅዱን እያሳየ አለም ላይ አያስፈልግም ያለው ነገር አለ እስካሁን የርንበት መንገድ ይሄ ነው ትክክል ጦርነት ፈበረከን አጠፋን ቀነስን ሞከረን አልቻልንም በሽታ ፈበረክን አልቻልንም ሞከረን አልቻልንም ሰው ተገዳደለ አልቻልንም መርዘራን አልቻልንም አቶሚ ቦንክ አፈነዳን አልቻልንም ሚሳኤል ወጥረን ተዋቅስን አልቻልንም ሂሮሽማና ናጋሳኪ ምንም ውጤት አላመጡም ምድር ላይ የምንፈልገውን ብንሰራም ውጤት አላመጣንም አለ ምክንያቱም የእግዚአብሔር ፍጥሮች ነን ምድር ላይ ያለ አሁን ከዚህ እይታ ውጭ ኒ ነው እያለን ያለ የሴክሬቱ ማህበረሰብ የሚፈልገው ውጤት እንዲሰራ ነው የሚፈልገው እነዚህን ደግሞ የሚመሩት እነማን ናቸው ይሁዶች አሜሪካን የሚመሯት ይሁዶች ቀጣዩ ሀሳዩ መሲን ጠባቂዎች ናቸው ቀጣዩ ሀሳዩን መሲን ጠባቂዎች ናቸው ተመድን የሚመሯት ቀጣዩ ሀሳዩ መሲን ተባቂዎች ናቸው ሙሉ ዩኤን ተቋመን የሚመራው የዓለም ገንዘብ ብድር የሚሰጥ ዩኤኑ ነው ዩኤኑ የሚያሰጥ ትብብር ማለት ነው የነዚህ ያ ሀሳዩ ተቋማት ናቸው የሚመሩት መንገድ ጠራጊዎች ናቸው አሁን መንገድ መጥረጋችን በይፋ መጀመር አለብን። ህዝቦችን በአደባባይ መጨፍጨፍ አለብን ሰዎች መሞት አለባቸው አላስፈላጊ የህዝብ ቁጥሮች አሉ ድሃዎች ፈጥረናል ስለዚህ ድሃዎች መወገድ አለባቸው የዲያዎች መወገድ ፕሮጀክት ስለ ኢትዮጵያ ስናወራ እኮ ዓለም ላይ የሚጀምረው ፕሮጀክት ነው ኢትዮጵያ እየተተገበረ ያለው ይሄን ነው እያወራን ያለ ነው ትላንት ዛሬ በተግባር እናየዋል ዛሬ ያወራ ነው ነገ ይቀጥላል እነሱን የምናቀውመ በእግዚአብሔር ኃይል ብቻ ነው በጸሎት በትጋት በብርታት ነውና መፍትሄው እግዚአብሔር ጋር መሄድ ነው እስካሁን ሄድ ነው መንገድ ይሄን ነው ሰዎች ገደልን በጦርነት ሰዎች መቶሩ በጦርነት አስተማርን ገደልን ትውልድ እንዳያፈሩ አንዴ ግብረ ሰዶም ስናረጋቸው ሌዝቢያን ስናረጋቸው ልጆችን እርስ በርስ እናገናኛቸው አሁንም ትውልድ መቀጠሉ አልቆመም በ1800 እኮ የነበረው የዓለም የህዝብ ቁጥር 3 ቢሊዮን የነበረው እኮ አሁን 8 ሚሊዮን ደረሰላቸው ምንድን ነው ለምሳሌ አሁን በተለይ ታዳጊ የሚባሉ ሀገራት አለማችን ላይ እርስ በርስ የሚጋጩት ጦርነት ውስጥ ያሉ ሀገራት በሙሉ የውክልና ጦርነት ነው የሚያደርጉት የአሜሪካን የምዕራባውያንን የነሱን ጦርነት ነው እኛ የምንዋጋው የሚል ወይም ደግሞ ታዳጊ ሀገር በማደግ ላይ ያሉ ሀገራት እርስ በርስ የሚፋጩት የሌላን ሀገር እንግዲህ የምዕራባውያኑን ጦርነት ነው እየተታኮሱላቸው እየተዋጉላቸው እርስ በርስ እየተጨፋጨፉላቸው የሚገኘ የሚል ነገር ነው የሚነሳውእና ና አሁን ምንድ ነው በጣም አስፈሪ ነው እየተባለ ያለው ዋና ጸሀፊው ይሄ ማለታቸው አለም ላይ ሌላ ስርአት ለመዘርጋት እስካሁን አይተ ከሆነ አለም እስካሁን በመጣችበት መንገድ እልባት ልታመጣ አልቻለችም ነው የሚለው እና ምን አይነት እልባት የሚለው ነገር ድፍን ያለ ነው አሁንም እየተመለሰ አይደለም ስለዚህ ሌላ ስርዓት ሊዘረጉ ሌላ መንገድ ይዘው ደግሞ አለምን ሌላ ብጥብጥ ውስጥ ሌላ ማተላለቂያ ሌላ ችግር ውስጥ የሚከት ስርዓት ሊዘረጉ እንደታሰበ ማሳያ ነው ስለዚህ ይሄ ራሱ አስጨናቂ ነው የሚነገር ነው የተነሳው ሁለተኛ ደግሞ አሁንም እንደ መፍትሄ የተቀመጠው ነገር ፍትሐዊ የሆነች አለምን መፍጠር አለብን ሲሉ ምን ማለት ነው አሁን ለምሳሌ ከእግዚአብሔር ህግ የወጡት እንቅስቃሴዎች በሙሉ እዛው እሳቸው በሚመሩት ድርጅት ስር የሚታገዝ የሚደገፍ ነው እና ራሳቸውን ጨምሮ እነዚህን እንቅስቃሴዎች ያደርጋሉ ስለዚህ ስለ እነሱ እንኳን አፋወቶ በመድረክ ላይ ማውራት አይፈለግም ኦኬ ይቅርታ ላይ ስለዚህ ዘም ብሎ ሰዋዊ የሆነው የሚታየውን ለዛውም ደግሞ እዚህ ላይ ምክንያት የቀረቡት ቅድም እንዳልከው ራሳቸው የፈጠሯቸውን ችግሮች እነዛን ለማስወገት እንደገና ሌላ አዲስ ስርዓትን ዘርጋ ምናምና አይነት አሳማኝ ያሉን ምክንያቶች ነው የተነገሩት እና እነዚህ አስቀያሚ የሆኑ አጸያፊ የሆኑ ራሳቸው የሚመሩት የሚያግዙት ራሳቸውም ያሉበትን ሰይጣን የነገሰበትን እንቅስቃሴ ግን ማውገዝም ማጥፋትም አይፈልጉም እንደዛ ሲሆን አለም ትድናለች ብሎ እንኳን ማመን አይፈልጉም እና አሁንም አለም እስካሁን የመጣችበት መንገድ ስላላዋጣ ሌላ መንገድ መፍጠር አለብን ሌላ ስርዓት መዘርጋት አለብን ማለታቸው ምን ይዘውልን ይሆን ምን ችግር ደግሞ ሊዘረጉብን ነው ምን አሳይመንት ሊሰጡን ነው የሚል ነገር ይዘው ሌላ መልእክት አለ ሰላም ውድ የሳደስ ሚዲያ ቤተሰቦቻችን ጋዜጠኛ ትግስት አንበውባላለሁኝ በዚህ ቴሌቪዥን ስርጭት ፕሮግራም ደግሞ በርካታ ፕሮግራሞች ወደ እናንተ ይደርሳሉ እናንተ ደግሞ የተቻላችሁን እንድታደርጉ እንድትገኙልን እንጠይቃለን መልካም ጊዜ ይሆኑላችሁ ሳዴስ ስለዚህ አሁን ቀጣይ ህዝቡ አለሙ ይዘጋጅ ቀጣዩን ስርዓት አለም እናነግሰዋለን አምጥተን የጭለማው አለም ንጉስን አምጥተን እላያችሁ ላይ እንጭነዋለን ትቀበሉት ዘንድ ግዳቸሁ ነው እያሉ ነው ሌላ አማርኛ የለው እኛ ደግሞ የእግዚአብሔር ፍጥሮች ነን በእግዚአብሔር ነው የምንከብረው እኔን ማንነት ይሰራው ሲሄድም የሚሄደው ወደ እግዚአብሔር ነው ወደ ፈጠረኛ ምላክ ሙስሊሙ የሚለው ወደ አላ ሄዳለው ነው እኔ የምለው ወደ እግዚአብሔር ሄዳለው ነው ስለዚህ ወደምንሄድበት እንሄዳለን ወዳመንበት ይሄንን ሊታገሉ ሞከሩ ሰውን እኮ ግማሽ ማንነቱን ቀይረው በአርቲፊሻል ኢንቴልጀንስ እየሰሩት ነው ሞከሩት ፍጥነቱ ግን አልሄዳለ የሰው መጠን ይጨምራል አንተ እግዚአብሔርን የምትታገልበት ስርዓት የለም እግዚአብሔርን እያመሰገንክ ለፍጥሮነት እያከበርክ የምትኖርበት ዓለም ነች ች የተሰጠች ዓለም ይሄ ነች ለአንተ ይሄ ዓለም ሆና አንተ እያለ ቀጣዩ የምትሄደው ፓርት አላስችላላቸው ምክንያቱም በእነሱ ፍጥነት ሌላ የሚፈበረካል እየሞተ ኮ የሚወለደው ይጨምራል እየገደሉት እኮ የሚወለደው ይጨምራል ህጻናት ልጆቻችን አለም እንዴ ኮስሞቲክስ የሚሰሩባቸው አርደው ሆስፒታሉ ሽል ይሰረቅ የለ እንዴ ስንት ፍጡርን ለማጥፋት የሚደረግ ስራ አለ ስንት ዘግናኝ በምድር ላይ ስራ አለ ያልተነገረ የማይነገር እጅግ በጣም ዘግናኝ እግዚአብሔር በሚያየው አይኑ ሁሉን ነገር ስለሚያውቅ እሱ አብዝቶ ይጨምረዋል እነሱ ግን ማድረግ ይፈልጋል ማጥፋት መደቆስ እና ይሄ ነው በጣም ሊያደርጉት የፈለጉት ነገር ያንን የሚስራት ማህበራትን እቅድ በቀጣይ በአደባባይ ከአሁን በኋላ የትኛውም አለም ላይቃወሙ የሚችል የትኛውም አለም በስርዓቱ ግዴታ ሊቀበለው እንዲችል አድርገው ማምጣት ነው የፈለጉት ኢትዮጵያ የምትቆመው በጸሎት እውነት ነው እንግዲህ እሳቸው እኒህ ሰው ከእንቅልፋቸው ሲነቁ ነው አለም ልጠፋ እንደሆነ በአጋጣሚ ትዝ ያላቸው የሚል ነገር እየተነሳ ይገኛል እና በእግዚአብሔር ህግ ላለ ሰው ስለ አለም ፍጻሜ የሚያውቀው ዛሬ ተኝቶ ነገ ሲነሳ አይደለም ይታወቃል ስለዚህ የጌታ መምጫ የእግዚአብሔር መምጫ ቀን ሳይደርስ ተዘጋጅ ተጠብቅ ነው የተባለው በእግዚአብሔር ህግ ስር ያለ ሰው ትእዛዙን የጠበቀ ሰው መምጫውን ቀን ይጠብቃል ተዘጋጅቶ ይጠብቃል እንጂ የአለም መጥፋት አስጨነቀኝ እንደዚህ ሊሆን ነው ሊሆን ነው ከእንቅልፍ ስትነቃ ትዝ ብሎም ትሎ አደለም ና እኒ ሰው ግን ብድግ ብለው እስከዛሬ የተነበሩ የሚባል ጥያቄ ልታነሳ ትችላለህ ና እግዚአብሔርን የሚያስቀይሙ እግዚአብሔርን የሚያሳዝኑ ብዙ ነገሮች በእነሱ እገዛ እየተሰሩ ደርሰህ አለም ልጠፋ ነው እና ብሎ ከዛም ማያሳምኑ ምክንያቶችን አንስቶ እንዲህ እንዲህ እናርግ ማለቱ አሁንም የምንድን ነው መታበይን የሚያሳይ ነው ትዕቢትን የሚያሳይ ነው የሚል ነገር እየተነሳ ነው የሚገኘው አራያ ወደ መጨረሻው መረጃችን እንለፍ አዎ ምናልባት ሰሞኑን በተለያዩ ማህበራዊ ሚዲያዎች እየተዘዋወረ የሚገኘው ቦስተን የሚገኘው አንድ ቤተ ክርስቲያን የመብረቅ ጥቃት ደርሶበታል እና ይህኛው የመጨረሻው መረጃችን ምንድን ነው ቦስተን ይሄ ቤተ ክርስቲያን ነው ጥቃት የደረሰበት ብቻውንስ እንዴት ሰው በሌለበት ሰዓት ላይ ተቃጥሎ እንዴት ሊወድም ቻለ? ይሄ ቤተክርስቲያን ለምንድን ነው መብረቅ ለ እንዲ ይደረሰበት የሚለው መረጃዎች ብዙዎችን ያነጋገረ ይገኛልና ይሄ ቤተክርስቲያን ከ1940 ምናምን አመተ ምህረት በፊት የተመሰረተ ቤተክርስቲያን ነውእና በጣም የረጅም ዘመናት ታሪክ ያለው ነውእና ብዙዎች ሀሳብ እያጋሩ እንደሚገኙት ይህ ቤተክርስቲያን ወንድን ከወንድ ማጋባት ወንድን ሴትን ከሴት ማጋባት እንዲሁም በተጨማሪ ሴትን ከእንስሳት ጋር ወንድንም ከንሳ ጋር በማጋባት ይታወቃል ይሄ ቤተክርስቲያንና አማኞች ወጥተውበት እንደገና እነዚህ ያማንያን ተብለው ደግሞ በክር ክርስቲያን ስም የተቀመጡ ነገር ግን በግብረሰዶም በሌዝቢያንነት በሚስጥር ማህበራት በሚንበራ ስም ቤተክርስቲያን በሚል የተቀመጠ ቤተክርስቲያን ነው እና ለዛ ነው መብረቅ ደረሰበት ብሎ የሚናገሩ አሉ በአብዛኛው ታሪክ መረጃዎች እያሳዩ ያሉት ቤተክርስቲያኑ ሙሉ ለሙሉ በመብረቅ ጥቃት መውደሙን ነው እያሳይ ያለው መረጃ አዎ በዙሪያው እንግዲህ ህንፃዎች አሉ ቤቶች አሉ ምንም ጉዳት ግን አልደረሰም የሚል ነገር ተነስቷል በመብረቅ ተመታ የተባለው ቤተክርስቲያን ልል ነበር እንግዲህ ቤተክርስቲያን ነው የሚባለው እዛ እንግዲህ ሳታን ቸርች እያሉ ስላስለመዱን አንደኛውም ትልቁ ስራ ማላመድ ስለሆነ ዞሮ ዞሮ ግን መቶ ስምንት አመት እድሜ እንዳለው ተነግሯል በዙሪያው ቤቶች አሉ ህንፃዎች አሉ ግን አልተመቱም ይሄ ቦታ ብቻ እንደተመታ ነው የተነገረው ፈርስት ኮንግሬሽናል ቸርች ኦፍ ስፔንሰር ተብሎ ነው የሚጠራው በነገራችን ላይ እና ምንድነ እየተነሳ ያለው ይሄ ቁጣ ነው በቃ ሰዎች መማር መቻል አለባቸው ለማስተማሪያነት የሚሆን ማስተማሪያ ሚሆን ምልክት እያየን ነው ግን እኛ እየተማርን አይደለንም የሚል ነገር ነው የተነሳ የሚገኙ ቅድም እንዳነሳ ናቸው መረጃዎቻችን እግዚአብሔር የማይወዳቸው በተለይ ደግሞ ወደኛ ስትመጣ ከሃይማኖታችን ከባህላችን ጋር ማይገናኙ እኛም ጋር እንግዲህ ግልጽ ያልሆኑ የነዚህን ሰዎች የሚገነቡትን ሳታን ቸርች ብሎ የሚገነቡትን አምተው እዚህ እየገነቡ እንዳለ ምንም እኳ ግልጹ ነ ባይታወቅም መረጃዎች አሉ እንደዚህ ስራዎች ሊፈጥሩ እንደሚችሉ ከወዲሁ መገመት ነው እና አይነት እኩ የሆኑ እንቅስቃሴዎች አሉ ማስተማሪያዊ የሆኑ ምልክቶች ግን አሉ መማር ግን አልቻልም ብንማር ጥሩ ነው ለማለት ነው በነገራችን ላይ በኢትዮጵያ ኦርቶዶክስ አስተምሮ መሰረት እንደሚነገረው መብረቅ የገብረ መንፈስ ቅዱስ የአቡነ ገብረ መንፈስ ቅዱስ ቁጣ በተር ነው ይባላል እና እግዚአብሔር መቅጫ መንገድ አለ ሁሉን ሁሉን ይወዳል ሁሉን ያፈቅራል ሁሉን ደግሞ ወደ ራሱ መጥራት ይፈልጋል ነገር ግን ከአቅም በላይ ሲሆን አልመለስ ልቡት ሲታበይና እንደማይመለስ ሲያረጋግጥ እድል የሚሰጥህ አንተ ነው አሁን ለአንተ እድል ቤተ ቤተክርስቲያን የምትሰጥረው አንተ የእግዚአብሔር ቤተክርስቲያን ነው በግል እንደ ሰውነትህ እና ሰው በራሱ ቤተክርስቲያን ነው ክርስቲያን ነኝ ስላለ ግን ብቻውን ራሱን ራሱን አያመልክም ምክንያቱም በሱ ውስጥ የሚሰራው ፈጣሪ ስላለው ስለዚህ ፈጣሪ የሚመለክበት ቤተክርስቲያን ነበር ያ ቦታ የነበረው መጀመሪያ ሲነሳ አመሰራርቱ ነገር ግን በኋላ እየተቀየረ መጥቶ የሰይጣን ክብር የማይገለጽበት ምክንያቱም ወንድ ከወንድ ከተጋባ አንደኛ እግዚአብሔር አልፈቀደልህም ክልክል ነው ሁለተኛ ነገር የአምልኮ ስርዓቱን የናደ ነው በሶስተኛ ደረጃ ምድርን ሙላት ያለውን ቃል ማፍረሰ ነው እያንዳንዱ ሂደት ማለት ነው እያንዳንዱ ተግባር በሰይጣን ሳይሆን በሳጥናኤል አይል ነው እየተገበርክ ያለው የሰጣናይልን ተግባር እየፈጸምክ ነው አንተ የምትሄደ ይህን ተግባር በምፈጽም ሰዓት እግዚአብሔር ዝም ብሎ አየ እግዚአብሔር አይምርም ይቆጣል ማለት ነው አይተውህም ስለዚህ እንደማይተውህ መንገሪያ ማሳይ ይፈልጋል መብረቅ ወይ ደግሞ የሆነ ሰልድ ሰዓት ቢመጣ እኮ አንድ ቦታ ነክቶ አይተውም አካባቢውን ነው የሚያጠፋው ያንን ቤት ግን ምልክት ነው ያሳያቸው ንስሐ እድል እየሰጣቸው ነው ጣን የመጣ ነው የሚሆነው ነው ንስሐ ነው አሁንም እድል አለ በኖ ዘመን አሁን ይሄ እንዲህ አይነት በተለይ መብረቅ እሳተ ገሞራ ምናም ሲነሳ እኮ የምናውቀው ሰዶምና ጎመራ ነው እኛ የምናውቀው በጣም አስከፊ ነው የምድራችን ሰዶምና ጎመራ በአንድ ቤተ ክርስቲያን ላይ ማለት አሳፋሪ ነው ይህ የሆነው ግን በስራችን ይህ የሆነው በተግባራቸው ስለዚህ ይሄ ተግባር የነሱ ብቻ አይደለም በእያንዳንዱ አካባቢ አለ ኢትዮጵያ ውስጥ የለም ማለት አይደለም ይህን ስናገር ግን እንዲህ እንደ እንዳለው ቤተ ክርስቲያን ክፉ የሚሰራ ቦታ የለሞ ያላልኩ የሚሰራ አለ ኢትዮጵያ ውስጥ ጎግል ማፕ ላይ እኔ አንድ ሰው ልኮልኝ አይቻለሁ ሳታን ቸርች የሚል ኢትዮጵያ ውስጥ አግኝቶ አለ አይቻለሁ ልኮልኝ በውስጥ እንዲ አይነት ፕሮግራም ሰርተን ከወርቃ ፍራው ጋር ነበር ይህን ፕሮግራም የሰራው እንዲ አይነት ፕሮግራም ኢትዮጵያ ውስጥ የለም ስንል ጎግል ማፕ ላይ ስክሪንሸት አድርጎ ነው ይላክል እኔ ደግሜ የመፈለግ ነው ያፈርኩት ኢትዮጵያ ውስጥ የለም ስንል እንዲህ አምልኮ ቦታዎች አሉ ከመስርዓት ከምናምን አገቡ ልንኮት ወይ የወጡ ነገሮች አሉና እንዲህ አይነት ነገሮች እዛ የመጣው ነገር እዚያ ይመጣ ማለት አይደለም እኛም ለሁላችንም ለንስሐ ሞት ያብቃን ፈጣሪ ወደ ፈጣሪ ምን ና መልካም ምን ሰራበት ምን ከብርበት ነገር ያብቃን ያለውና እውነት ነው እግዚአብሔር ቸር ነው ያው ቁጣት የሚያመጣው ሰዎች ለመጉዳት ሳይሆን እንዲማሩበት ማድረጊያ ነው ነውና ብንማር ጥሩ ነው ለማለት ነው የነን ይመስላል ቆይታችን ለነበረን ቆይታም ልይ ምስከናው አመሰግናለሁ አመሰግናለሁ ቡድ የሳድስ ሚዲያ ቤተሰቦቻችን መንፈሳዊ ንሳ ፕሮግራማችን ይህን ይመስል ነበር በዛሬው መረጃዎቻችን ደግሞ እንደሰማችኋቸው ለየት ለየት ያሉ በአለማችን የተከሰቱ ጉዳዮችን አቅርበንላቸዋል ታዲያ እንዲህ አይነት ፕሮግራሞችን በአብይ ይልማ ወይ ደግሞ ሳዲስ ሚዲያ ሁለተኛው ቻናል ፕሮግራማችን ላይ መከታተል ትችላላችሁ አብረናችሁ ቀየ ነው ሙልይ እኔ አራያ መካሻ ነበር ሰላም ሳዲስ ጋዜጠኛ ነጋሽ በዳዳ አባላለሁ ኢትዮጵያዊ መልክ ያለው ሳድስ ሚዲያ በቅርቡ ስራን ይጀምራል እኔም በዚህ ኢትዮጵያዊ በሆነው ሚዲያ ላይ የራሴን ቀለም ይዤ አንድ ፕሮግራም ይኖረኛል ይህም ፕሮግራም ወይም ይህንን ሳድስ ሚዲያን እውን ለማድረግ የእርስ የቤተሰብ ድጋፍ አጋርነት አስፈላጊ ነውና የዩቲዩብ ቻናል በቀጥታ ስርጭት እንገናኝ ሳድስን ይደግፉ ሳድስ